እንደነገርኳችሁ አሁንም ማሳያችሁ በስልካችን አፕ ተጠቅመን እንዴት አድርገን ነው ላይቭ መግባት የምንችለው የሚለውን ነገር አሳያችኋለሁ። በጣም ቀላል ነው፣ አጭር ስቴፕ ናት። ብዙ አይነት ላይቭ መግቢያ ስትሪሞች አሉ። እኔ ግን ዛሬ የተመቸኝን መርጬ ያመጣሁላችሁ ፕሪዝም የሚባለውን አፕ ነው። በመጀመሪያ ምን እናደርጋለን? ማስወጣት እችላለሁ። በዚህም ሬጂስተር ካደረጋችሁ በኋላ በሌላ መግባት ስትፈልጉ እንደዚህ አድርጋችሁ ነው የምታስወጡት፣ ማለት ካልፈለጋችሁት ማለት ነው። ሎግ አውት ልታላችሁ። ከዛ ልክ ስከፍቱት እንደዚህ አይነት ነገር ይመጣላችኋል። ትክክለኛዋ ሎጎ ይቺ ናት፣ እንዳትሳሳቱ። ፕሪዝም ላይቭ ስቱዲዮ ትባላለች። እንደዚህ ያመጣልናል። እዚህ ጋር ይደርድሮልናል። በምንድነው ሳይን ኢን ማለት ሬጂስተር ማድረግ የፈለጋችሁት? እኔ ዩቲዩብ ስለምንጠቀም ጉግል እናደርጋለን፣ እንጫናለን። ጉግል የምትባለውን ስንነካ ወደዚህኛው ቀጣይ ገጽ ይወስደናል። እዛ እኔ ጋር አሁን 2 ኢሜል ነው ሬጂስተር የተደረገ፣ 2 ጂሜል አካውንት አለ። ስለዚህ ለምሳሌ እኛ በምንጠቀምበት እኔ በራሴ ላሳያችሁ፣ ዮናታን አብርሃም በሚለው ገባሁኝ። እናንተ ጋር መጀመሪያ ሬጂስተር ስላደረጋችሁ ኢሜል እና ፓስወርዳችሁን ታስገቡታላችሁ። ከዛ ልክ እንደዚህ ታረጉት ይመጣላችኋል፣ ይሄ ማለት ነው። ከዛ እንደዚህ ከመጣላችሁ በኋላ አሁን ስክሪን እንትኑ እየቀረጸ ነው ማለት ፍሮንት ካሜራው አክቲቭ ነው። እዚህ ጋር እንደምታዩ ካሜራው ኦን ነው። እዚህ ላይ አሁን ገብተን ካሜራውን ማጥፋት አንችልም። ልክ ላይቭ ስንገባ ገብተን እንትን ማድረግ እንችላለን፣ ማጥፋት እንችላለን። ሌላኛው እዚህ ጋር የምናስተካክለው ሴቭ ቪዲዮ አፍተር ስትሪም ካደረግን በኋላ ላይቭ ከሰራን በኋላ ቪዲዮን የምንፈልገው ከሆነ ለራሳችን ዲቫይሳችን ላይ እንዲቀመጥ እቺ ማብራት እንችላለን። እቺ ስናበራት ይቀመጣል ፋይሉ። ካጠፋ ነው ደግሞ ቀጥታ ፖስት ይደረግና ከዛ በኋላ ዲቫይሳችን ላይ አይኖርም፣ ቦታ ይዝም ማለት ነው። ከዛ ሌላኛው ደግሞ ለምሳሌ እኛ በቀረጽነው ቪዲዮ እያሳየን ውይይት ለመፍጠር ከፈለግን ደግሞ እዚህ ጋር ሚዲያ የምትለውን እንነካለን። ከዛ ስልካችን ላይ ያሉ ፎቶዎች፣ ቪዲዮዎች ምናምን ይደረድርልናል። ከዛ የምንፈልገውን ሰሌክት እናደርግለትና አድ እናደርገዋለን። ከዛ እዚህ ጋር ያመጣልናል። ከዛ ሰሌክት እናደርገዋለን። ከዛ ይሄኛውን ሲያመጣልን ማለት ነው ቶሎ ብላችሁ ዙም ማድረግ አለባችሁ፣ ማለት ሙሉ ስክሪኑን ከቨር እንዲያደርግላችሁ ማለት ነው። ሰሌክት አደረኩት ይሄኛውን ማለት ነው። ከዛ እዚህ ጋር ሲመጣ እንደዚህ አድርገው ዙም አድርጎ ሙሉን ከቨር ያደርግልኛል። እኔ በፒሲ እየተጠቀምኩኝ ስላለ ነው እንደዚህ የሆነብኝ። ስልክ ላይ ግን ሲሆን ሙሉን ማለት የስልካችሁን ስክሪን ከቨር የሚያደርግ አይነት ፒክቸር ከሆነ ሙሉን ከቨር ያደርግላችኋል ማለት ነው። ከዛ ይሄንን ካደረግን በኋላ ሬዲ የምትለዋን እዚች ጋር ያለችዋን እንጫናታለን። ከዛ ሴት ዴስቲኔሽን የምትል ይመጣልናል፣ ማለት የቻናላችንን ስም አስገባ እንደማለት ነው። ከዛ በዩቲዩብ ኮኔክት በየትኛው አካውንት ከየትኛው ጋር ኮኔክት መሆን ትፈልጋለህ፣ ስትሪም ማድረግ የፈለከው ወይንም ላይቭ መግባት የፈለከው ወደ የትኛው አፕ ነው የሚለውን እዚህ ጋር አምጥቶልናል። ከዛ ለምሳሌ እኛ አሁን የምንፈልገው ዩቲዩብ ላይ እንገባለን። ከዛ ምናለን ኮኔክት ዩቲዩብ የሚል መጣለን። እቺን እንጫናታለን፣ ኮኔክት ዩቲዩብ የምትለዋል። ከዛ ይሄንን እንደዚህ ይከፍትልናል። እንደዚህ ሲያመጣልን የትኛው ቻናል ነው? 2 ቻናል ተከፍቷል በእኔ ቅድም በገባሁበት አካውንት። ስለዚህ ይሄኛው ነው ሁሉ ሚዲያ በራሳችን ቼክ እናድርገው። ገብቼ ይሄንን ሰሌክት አደረኩለት። ይሄንን ሰሌክት ሳደርግለት እንደዚህ ከፍትልኛል ማለት ነው። ከዛ ኮንትሮል እንዳረግ ትፈቅድልኛለህ ወይ ብሎ ጠየቀኝ። አሎ እንፈቅድለታለን። አሎ የምትለዋን ክሊክ እናደርጋታለን።
ከዛ ከዩቲዩባችን ጋር አሁን ኮኔክት ሆኗል ማለት ነው። አሁን የምንሰራው ቪዲዮ ላይቭ የምንገባው ቀጥታ ፖስት የሚደረገው እንትናችን ላይ ነው ማለት ነው፣ ቻናላችን ላይ ነው ማለት ነው። ከዛ ፐብሊክ ነው፣ አንሊስትድ ነው፣ ፕራይቬት ነው፣ ምን የቱ ላይ ነው የሰራው ቪዲዮ እንዲቀመጥ የምፈልገው ወይንም ደግሞ ሰው እንዲያየው። ፐብሊክ ማለት ሁሉም ሰው ያየዋል ማለት ነው፣ ፊት ለፊት ይመጣል። አሁን እኔ አሁን ፐብሊክ ላይ አድርጌ ላይቭ ብለው ለጓደኞቼ ሁሉ ሚዲያ ላይቭ ገብቷል የሚል ኖቲፊኬሽን ይልካል። ፕራይቬት ላይ አድርጌ ግን ከገባው እኔ ብቻ ስለማየው አይልክም ማለት ነው። ስለዚህ ለእናንተ ለማሳየት ስለሆነ ፕራይቬት ላይ አድርጌ ነው። ግን ለሌላ ሰው ሲሆን ፐብሊክ የምትለዋን ተጭነን ነው የምንገባው። ከዛ ፕራይቬት አደረግኩት ለእኔ፣ እናንተ ግን ፐብሊክ አድርጋችሁ ነው መግባት ያለባችሁ። ከዛ ኦኬ፣ ከዛ ርዕስ ትመርጡለታላችሁ። እኔ ኦልሬዲ ቅድም ስለጻፍኩት ነው፣ ስለ ፕሪዝም ብዬ ጽፌያለሁ። ርዕስ ማለት ነው ሰዎችን ልታወያዩ የመረጣችሁት ርዕስ ማለት ነው። እና እሱን እኔ ስለ ፕሪዝም ብዬዋለሁ። እናንተ የፈለጋችሁትን ማለት ትችላላችሁ ርዕስ ከመረጣችሁ በኋላ። ከዛ ቀጥታ መታችሁ እዚች ጋር ቢጫዋን ጎ ላይቭ የምትለዋን እንጫናታለን ማለት ነው። ከዛ ስክሪናችሁ ላንድስኬፕ ከሆነ ላንድስኬፕ፣ ፖርትሬት ከሆነ ፖርትሬት እንደሆነ ነው የሚቆየው ማለት። ቀጥ ካለ ቀጥ ብሎ፣ ወደ ጎን ከሆነ ደግሞ ወደ ጎን ሆኖ ነው የሚጨርሰው ላይቭ እስኪያልቅ ድረስ የሚለውን ነገር ነው የነገረን። ከዛ አሁን ላይቭ ገብቷል ማለት ነው፣ እየሰራ ነው። ከዛ አሁን ካሜራ የምትለው እዚህ ጋር አሁን ማጥፋት እንችላለን ማለት ነው። ካሜራ ጠፍቷል ማለት ነው አሁን። ስለዚህ ካሜራ አይታይም እዚህ ላይ ዲስፕሌይ፣ ስክሪን ላይ ዲስፕሌይ የሚሆነው ብቻ ነው የሚመጣው። ከዛ ሰው ሲገባ እዚህ ስር ኮመንት ይመጣል። እንትና ገብቷል፣ እንትና እንትን ብሏል ምናምን ብሎ ኮመንት ያመጣል። ከዛ ጓደኞቻችሁ ቻት ሲያደርጉ እዚህ ጋር ይመጣል። እናንተ ቻቱን እያያችሁ መመለስ ትችላላችሁ። ከዛ ወደ መሀል ላይ ደግሞ ርዕስ መቀየር ወይንም ደግሞ ቪዲዮ ለጓደኞቻችሁ ልታሳዩ ከፈለጋችሁ እዚሁ ላይ ወደ ጎን ስትሉት እንደዚህ ወደ ጎን ስትሉት ያመጣላችኋል። ከፈለጋችሁ ቪዲዮ ለጓደኞቻችሁ ማሳየት ትችላላችሁ። ኮፒራይት የሌላቸው የተጠነቀቃችሁ፣ ከፈለጋችሁ ሚውዚክ፣ ከፈለጋችሁ ደግሞ ቴክስት መጻፍ ትችላላችሁ ማለት ነው። ከዛ መጨረሻ ላይ ሴቭ ያደርጋል ማለት ነው። ከዛ መጨረሻ እንትን አድርጎ ሲጨርስ እንደዚህ ፖስት ያደርገዋል ማለት ነው። እና ይሄንን ይመስላል። ልክ መጨረሻ ላይ ላይቭ ገብታችሁ ሲጨርሱ ከስር ምን ያህል ሰው ተመልክቷችሁ እንደነበር ያሳያችኋል። ከዛ ቪዲዮአችሁን ሲገባ ምን ያህል ሰው ላይክ እያደረገ እንደገባም ያሳያችኋል ማለት ነው። ፕሪዝም አፕ ባጭሩ ይሄንን ይመስላል። ከተመቻችሁ ላይክ፣ ሼር ማድረጋችሁን አትርሱ። ብዙ እንደኛ ሊያውቁ የሚገባቸው ወንድሞቻችን አሉና ለነሱ ሼር አድርጉላቸው። ሌላ ልንሰራላችሁ የምንፈልጉት አፕ፣ ቀለል ያለ አፕ ስለ ቪዲዮ ኤዲቲንግ፣ ስለ ታምኔል አሰራር ምናምን በስልክ ደግሞ በቀጣይ ይዤላችሁ እመጣለሁ። እስከዛ ድረስ መልካም ጊዜ